አመሰግናለሁ። የሸዋ ትላንት ከንጋት እስከ ሌሊት ድረስ የተከናወነው ጥቅላላው ስድስተኛው ሀገራዊ ምርጫ በተለያየ አካባቢ የተከናወነ ውሎ ምሽት ላይም እንደዚሁ የድምጽ ቆጠራ የተጀመረባቸው አካባቢዎች እንደነበሩ የሚታወቅ ነው። በአዲስ አበባ ከተማ አስተዳደር አሁን የሚገኘው በሰሜን ማዘጋጃ አካባቢ ነው፣ ጉለሌ ክፍለ ከተማ እንጂ መነሻዬን ያደረግኩት ከአምባሳደርና ብሔራዊ ጀምሮ እስከ 4 ኪሎና የካ ክፍለ ከተማ ከዚያም እስከ ፈረንሳይና የተለያዩ አካባቢዎች አድርጌ ነው እዚህ ሰሜን ማዘጋጃ ጋር የሚገኘው። ትላንትና በነቂስ ወጥቶ ህብረተሰቡ ድምፁን የሰጠበት የኢትዮጵያ ጠቅላላ ብሔራዊ ምርጫ በእውነትም ኢትዮጵያን የመረጠበት እንደነበረ ነው ለመመልከት የቻልኩት። ብዙ የህብረተሰብ ክፍል ትላንት አዲስ አበባ ከተማ ጸጥ ረጭ ብላ ስትውል ድምፅ እየሰጠ ነበረ። በዝናብም በፀሐይም ሳይበገር ድምፁን እስከ ምሽት 7 ሰዓት ድረስ ይሰጥ እንደነበረና ከዚያ በኋላ ደግሞ የምርጫ አስፈጻሚዎችና ታዛቢዎች ሁሉ በልዩ ትጋትና ጥንካሬ ድምፅ እየቆጠሩ እያከናወኑ ለምርጫ ክልሎችም ለማስረከብ ሙከራ እያደረጉ አንግተው አሁንም ይህንኑ ተመሳሳይ ሂደት ነው እያከናወኑ የሚገኙት። ከተማይቱ ደግሞ ወደ ተለየና ወደ ተለመደው እንቅስቃሴዋ መመለሷን አረጋግጫለሁ። ትላንትና ጎዳናዎች ሁሉ ጸጥ ረጭ ያሉ ነበሩ። አሁን እንደምንመለከተው ወደ ፒያሳ በሚወስደው ጎዳና ላይ ነው የሚገኘውና ጎዳናዎች ብቻ ሳይሆኑ የንግድ እንቅስቃሴዎችም እንደዚሁ በንግድ ተቋማቶቻቸው ፊት ለፊት የሚገኙ ነዋሪዎችም በነጻነት ፊታቸው ላይ የሚታየው ሀገራቸውን መርጠው ሀገራቸው ላይ የሰሩትን ነገር ለመመልከት የተዘጋጁ ይመስላሉ። አሸናፊው ፓርቲ ማንም ይሁን ምንም እነሱ የሚፈልጉትን ሀገራቸው ላይ እንዲመጣ የሚፈልጉትን ነገር ከወዲሁ ለመመልከት ጉጉ እንደሆኑ ያሳያል። የተወሰኑት የምርጫ ጣቢያዎች በር ላይ የሚታዩ ናቸው። የተወሰኑት ደግሞ የምርጫ ጣቢያ የድምፅ ውጤቶችን ተመልክተው እረፍትና ስራቸው ላይ የሚገኙ ናቸው። ተንቀሳቀስኩባቸው አካባቢዎች በብዛት ግን የድምፅ ቆጠራ ውጤቶች ትላንት ምሽት ዘለግ ያሉ ሰልፎች እንደመፈጠራቸው መጠን እስከ ምሽት 3 ሰዓት ድረስ ከተራዘመን በኋላ የድምጽ ቆጠራ ስነ ስርዓቱ እስከ ምሽት 7 ሰዓት ድረስ ሲያከናውኑ የነበሩ የምርጫ ጣቢያዎች እንደነበሩ ከየካ ክፍለ ከተማ እንደዚሁም ከጉለሌም ለመመልከት ሽያለው። አንዳንዶቹ የምርጫ ጣቢያዎች አሁንም ድረስ የድምጽ ቆጠራ ሂደት ላይ ነው የሚገኙት። ይህ ደግሞ በአንድ ጊዜ የሚታወቅ ባለመሆኑ አካባቢው ላይ ያሉ የምርጫ አስፈጻሚዎች ታዛቢዎች አማካይነት አሁንም ተጠናክሮ መቀጠሉ ነው የታዘብኩት። በሌሎች የምርጫ ጣቢያዎችም እነዚህ ድምጽ ውጤቶች ተሰባስበው እንግዲህ ለምርጫ ክልሎች ይደርሳሉ። የምርጫ ክልሎችም እንደዚሁ ይህንን አሰባስበው ለብሔራዊ ምርጫ ቦርድ አሳውቆ ውጤቱ ይፋ እስኪደረግ ድረስ ሁሉም አካባቢው ላይ የሰጠው ድምጽ ምን ያህል ተጽዕኖ እንደፈጠረ አሁኑኑ እየሄደ የውጤት ማሳወቂያ አካባቢዎች ላይ እየተመለከተ ነው የሚገኘው። እንግዲህ አዲስ አበባ መርጣለች፣ ኢትዮጵያ መርጣለች። ትላንትና ከንጋት እስከ ምሽት ድረስ ሲካሄድ የነበረው የድምፅ አሰጣጥ ስነ ስርዓት ወይም የምርጫ ሂደቱ ጥቅሉ ብቻ አይደለም ትጋት የሚታይበት። ዛሬም ድምፅ የሰጡ ሰዎች በምክንያት ልጆቻቸውን ይዘው ከዝራ ተደግፈው አረጋውያን ሳይቀሩ የምርጫ ጣቢያዎች በር ድረስ እየሄዱ ውጤቶችን ሲመለከቱ አስተውያለሁ። የሸዋ